ዛሬ ማነጋጋሪና ፈታም ያደርጉን ምርጥ ምርጥ ቪዲዮዎችን እየላኩ መጥቻለሁ። ላይክ ያስፈልገኛል ለእናንተ ነካ ማድረግ ነው። ለኔ ግን በጣም ስለሚጠቅመኝ ሁላችንም አንድ ጊዜ ላይክ እየብትሉ አንንካት። ሰርግ ማለት ሰብል ዘርተህ ደርሶ ተምቺ ሲበላው ቁጭ ብለህ ማየት ነው። እርጉዝናትና የሆነ ነገር ቢያት በጣም ነው የምትወድሽ። እመቤቴ በሰላም ትገላግልሽ። አሜን አሜን። ማከነ ልጅሽ ማ ጩባውንም ሰላም በይ። ረዱ ታፍታለች ከ 9ኛው ሽልል። አሁን ማንንም እንድትሰርበኝ አይደለም እዚህ ላይ የመጣሁት። እና ብረት ከጀመርኩ አሁን 3 ቀኔ ነው። እና አሁን እዚህ ላይ ምን አይነት ንቀሳት እንደምንነቀስ ብቻ ንገሩኝ። ትራሽ ንቀሳት አሁን ይሄ ሰውነት ታዩታላችሁ እንግዲህ ምን ይነቀስ እስቲ ኮሜንት ላይ ጻፉልኝ። አባይ አቤት አቢ በቁርስ ሰዓት ማን መገባቸው ምግቦች ምን ምናቸው? ምሳይና እራት ቲና ቲና ወመኔ ቲና ክለብለክለም ዞር ደሞ ምን ታደርግልኛለሽ ቲና? መቼም ነው ቲና የምትባል ሴትዮ ማለት ዳናይት ሺሻ የምትወድ ቲና ወንበዴ ሰብለ ቤተክርስቲያን ጸበል ምናምን ነው ግን በጣም ቺት ማረግ ተደብቃ ነው ቺት የምታረገው ወንድ ልጅ አንቺ ላይ ፍላጎት ከሌለው ስታወሪ በመጀመሪያ ደረጃ አይሰማሽም። አረ ፍላጎት ቢኖርም እነሱ አይሰማችሁም። እኔ በጣም ብዙ ጊዜ የሚያናድደኝ ከወንዶች ማለት ልክ በቃ አፋቸውን ከፍተው ሲያዳምጡ ሪሞት በእጃቸው ይዘው ቴሌቪዥኑ ገልመጥ እያደረጉ የሚያዳምጡ ይመስላሉ። ለምንኛ ብዙ ጊዜ እንግዲህ እርግጠኛ ነኝ ማለት ነው ወይ ስለሆነ ሴት ነው ምንነግራቸው ወይ ስለሆነ ሜካፕ ነው ምንነግራቸው ወይንም ደግሞ ጎረቤት ያለችው ባሏ ምን ይዞላት እንደመጣ ነው ምንነግራቸው። ለዛ እኮ ነው። አረ ምን እየሆነ ነው ቤተሰቦች? እስቲን ቪዲዮት አይበለውና ልጆችሽ ኦክሲጅን ሲያጨሱ ብታገኛቸው ምን ትያለሽ? በጣም ከባድ ነው። ልጆች ኦክሲጅን ሲያጨስ ብታገኙ ምን ትያለሽ? ከባድ ጥያቄ ነው። ይባረራል ዳኪም ቤት ወስደዋለሁ በመጀመሪያ። አረ አርገው ምንድነው ግን ማያጨስ? ምንድነው ማያጨስ ማለት ኦክሲጅን እና ታፈነ ይሙቱ ነው የምትሉት? ቪዲዮ ለሴፉ ፋንታውን ነው። በመጀመሪያ ይሄንን ቪዲዮ ይዩት። ነገር በዚህም ሳምንት የተለያዩ የተላኩልኝ ቪዲዮዎች አሉ። እነሱን እስኪ እንመልከት። ይሄ ትውልድ መጠየቅ ያለበትን ትቶ መጠየቅ የሌለበትን ነው የሚጠይቀው አለኝ አንድ ወዳጄና ይሄን ቪዲዮ ላከልኝ። ሰርግ ቤት ማለት ነው። ጉሩምሩሜና ጉሩምሩሜ ያሆበሌ ጉሩምሩ ቪዲዮ እና ምንድነው በመጀመሪያ ያልገባኝን ነገር የመጠየቅ መብት አለኝ። ይሄ ትውልድ መጠየቅ ያለበትን ቀርቶ መጠየቅ የሌለበትን ነው የሚጠይቀው ላልከው ግልጽ ያልሆነልኝና ያልገባኝን የመጠየቅ መብት አለኝ። እና ባሰለፈሳም ከተሰሙት ብዙ ነገሮች ማለት እንግዲህ አነጋጋሪ ነበር። ሰው እንደዚህ መንገድ ላይ ፈርምልኝ እያለ እስከሚያስቸግረኝ ደረጃ ስላደረስከኝ አመሰግናለሁ። ሴሁ የሰዋስ ለምንድን ነው እንደዚህ ዝቅተኛ ውጤት ያመጣኸው? አባዬ ባለመኖር ነው እንዴ? የፈተናው ቀን አልነበርክም እንዴ? አረ አጠቃቤ የምቀመጠው ልጅ ሰው አብዷል እንዴ? ቆንጆ ነው እያሉ በፈጣሪ ሰው ለካ ቆንጆ የሚሆነው አንቺ ቆንጆ በጌታ ስም ተመሳሳች ለካል ይያለ ለካ ሳውን የሚያሳምሩ አይነው ተመሳሳች በኢየሱስ ክርስቶስ ተመሳሳች። ኢቢኤስ ላይ ይህን ፕሮግራም መግዲ ታቀርቦ እየተባለ ነው ስቲዩት ቢጋ ማስማማለ አንተ ደግነበ ከፋመሌ አይድሌ
ለየብቻ አይመችም ለየጋራ ያጂው አንቺው ለቅሬታ ለትርትር አጉል ፍቅር ወዛው ይቅር ፍቅር ሲቀር ሲቀዘቅዝ ያጋልጣል ለለዝልዝ ነው አይ ፍዝዝ ነው እንደዛ ነው እንደዛ እኔ ጭንቀት አንዳንዴ ራሴን አያይን ምን አባክ ነው እንደምትሰቃዩ ልጆች የለብን ምን ነው አረዛን ለየት ያለ ነው ራአልናል ለማንኛውም ተርፈናል ተመስገን ላ ውሃ ለምስ ላብሉ ግን ለማን ነው ይናከለ አፈር ከደመ ይመበላ አረ አብት ጥራኝ አረ ጥራኝ ተመስገን ወንድ ልጅ ካደረገው በኋላ ባላደረኩት ወይም ምን ነው ትንሽ በዘገየው ብሎ የሚያስበው ነገር ምንድነው? ኦ ወንድ ልጅ ስልክ ከገዛ በኋላና ካገባ በኋላ ትንሽ መቆየው ብሎ ያስባል። ምክንያቱም ትንሽ ከቆየ የተሻለ ሞዴል ያገኛል። ታሪ ባለቤት እንዲታደርሽ ሳይል ከቤት ወጥቶ ሄደ። ለምን እንዲታደርሽ አላለኝ? ያደርሽ ልትሉኝታ እስቲ ወዴ ቻለው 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 እስለ ቢቻለው እስቲ ወዴ ቻለው ኑሮዬ መረረኝ ኑሮዬ መረረ ሰው መሆን ዳ ነው ሳዛኝ ሁኔታ ነው አሁን ላይ ኑሮ ያልከበደው ሰው የለ no one man ever one man one of unless that guys but I'm desperate karuna mesekar mara desperate thank you gabar alla thank you wofra manam ifelgat yellem oh ahonnya sinu sebesem ndo menawro normal benat cafe line no serko balaw tenda innen unatu now I say no one man wofra said I felgam ever in his life okay አሁን سنሰባሰብ አልክ አይደለ? سنሰባሰብ ኖርማሊ سنናወራ ማለት ነው። ወንድ እናወራለን አይደለ? በእኛ ግሩፕ ውስጥ or any one the group ውስጥ አንድ ጓደኛ ከአምስት እንልበል ካንዱ አብረንላችንም ተያይዘን ወጣን። አንደኛው ወፍራም ሴት ይዞ ካደረ ምንድነው የሚባለው? በቃ ወረዳና መሳቂያ ነው። ሰንበ ነው? ሙልጭ አርገን ሰንበ ነው እንስከበት አይደለ? Not only for that night አይደለም ለሰላም ነው። አዎ በቃ ያቺን መንበያችን ዱባይ ዘገብተ ምናምን በቃ እንደዛ ነው ወንድ ልጅ የሚያወሩ እንደዛ ነው የምናወራው እኛ ካንቨርሴሽን እንደዛ ነው 100% እንጭጭ bunch of idiots እንት ወዳታለህ ወይ? የትኛው ምስት? የትኛው ምስት ነች? እኔ ምስት? አዎ እኔ ለምን? አዎ እኔ ምስት ማለት ነው። አራት ምስቶች ማለት ነው። አግብቼ ነው ተፈጠረው። ለምን? እኔ የትኛው ምስት ነው ብቻላለሁ። ካራቱም ወለድክ? አላለሁ። ሁለት ከሁለቱ ነው ወለድኩ። ከሁለቱ ወለድክ? አንዳንድ ነው ወለድክ? አዎ። ከዛች አንድ ከዚያ ሁለት ከሁለቱ ለልጆች ወለድክ? አዎ አንዳንድ ነው። የለመነች ሚስት የትኛዋ ናት? መጨረሻው ነች። አዎ በጣም አዎ። አሁንም ድረስ ወጣኝ ነው። አዎ አዎ። ተዋክ አለች። አዎ አንተ ደግሞ እሺ ዛሬ አልካት አረ ይሳመሽቷል እኮ ላይፍ እንግባ እንጂ አረ ዱባይ እኮ ነው ያለነው እና ቢሆንስ ዱባይ እኮ ልመና አይቻልም ዳናይት ምሳሌ አነጋገር እንዴት ናት በደንብ ታውቃለች እስቲ እንያት ይቺ ባቄላ ካደረች አትቆረጠም እማ ቀላል ናታ እሺ ተቀማጭ ሰማይ ቅርቡ ነው እንደዛ ነው እንዴ? ብዙ ሳይኛው ነው የሚያቀው። ኩራት ስራት አይሆንም። እሺ። ሞኛ ሲወስደው ያስሰቃ ነው አይደለም? አይ ይስቃል። ሰም እሺ። ሲሮጥ ይታጠቁት ሲሮጥ ይፈታል
የአብዛኛው ኢትዮጵያዊ የቀን ሁሉ ጧት 11 ሰዓት ተኩል በዚህ ለሊት የተሄደ ነው እንዴ? ያው ሸገር ዳቦ ተሰልፌ ነው ሳይጥረስ ያው አይደለም በዝናብ ውሃ ነው የምጥደው በቃ ኦ ለካ ስኳርም የለም በቃ የምን ድምጽ ነው ደግሞ? የጅብ ድምጽ ነው ለማዳ ነው ችግር አይ ጅብማ ኖርማል ነው ና በቃ እሺ ቶሎ ከጧቱ 3 ሰዓት አንተ መጣም እንዴ እየጠበቀኝ? አረ ቢብ እንዴ ሸማች ተሰልፌ ያለው አልኩሽ አይደል? ጭቃው ዘይት አልቋል። አረ ይኸውልሽ በቃ ይኸውልሽ የጭቃው ዘይት አለ ቶናና በቃ ቤት ጭቃ ቅባት አለ ምን ሆነ ነው ቶሎ በል በቃ መጣሁሽ መጣሁ እኩለ ቀን 6 ሰዓት ባለፈው መገናኛለው ባንክ ለመሰለፍ ማለት ነው የሰልፉን መጨረሻ ለማግኘት ሰጓስ ራሴ እንዴት ባገኘው ጥሩ ነው ጦር ኃይሎች አባቴ አንተ እዛ በቁጥር አንድ የሚያሰናግዱት ለምን ተዋሻለ ረብ ደንበኞቻችን ሲስተም ጠፍቷል ነገ ይመለስ አረ እባክሽ አንቺ ነሽ አልሽ ፈጣጣ እንዲህ በገዛ ብሬ አምጪ ብሬ እባክሽ ወደዚህ ከሰዓት 9 ሰዓት ዳውን ቁምባ ጫቂ ምሽት 12 ሰዓት አረ እኔ የምለው ማን ታክሲ የለም ታክሲ ቢኖር ሰልፉን አትተውም እንዴ ትሉሪምት ነው እንዴ አሁን እና ለምን ወካን በላም እሱ አይሻለንም አረ ደስ ይለኛል ይመቸኛል እስከ ለሊት ድረስ እንገባለን እኔ እንወክክ ቢስሩ በዘዴ ማለት ለሊት 11 ሰዓት እንዴ የምን ድምጽ ነው የምሰማው አንቺ ደሜ ትሉሪምት ልጅ ሆነሽ የጅብ ድምጽ አላቅም ልትይ ነው ነጋ እንዴ አዋ እንዴ 11 ሰዓት ሆነ እኮ ምን እየሄድን ነጋብን አይደለም አረ በስማን በቃ ሸገር ደቡ ሊል በቃ ቢስ በቃ በጊዜ ግቢ በቃ ብዙ አትንሽ በቃ ሼክ ነው በጊዜ ግቢ አሁን የጉድ ምን ይባላል ቤተሰቦች ቲክቶክ ላይቭ እኮ ሌላ ታሪክ ውስጥ እየገባ ነው ተመቷል ላየሩ ለኖራው በየንጂ እንደው ለነገሩ ተመቷል ላየሩ ተመቷል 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 ላየሩ እንኖራው እንጂ እንደው ለነገሩ ተመቷል ላየሩ ተመቷል በፊት እኔ ዩኒቨርሲቲ ተማሪ ሆኜ መንገድ ላይ ነው 6 ኪሎ ነበርኩኝ እኔ ከ6 ኪሎ ከየካቲት 12 ሆስፒታል ጀምሮ ብሉ ቶፕስ የሚባል ነበር 4 ኪሎ አካባቢ ቅድስተ ማርያም አካባቢ እስከ እኛ ወደ 4 ኪሎ እየሄድን ነው እስከ 4 ኪሎ ወክ እያደረግን ከፊታችን ያሉ ሁለት ጎረምሶች አንዷን ሴት መንገድ ላይ የምትሄደውን መቼም አቋሟም ጥሩ ነው ሱሪን ያደረገችው ምናምን በቃ ሸንቀጥ ያለች ነች አካሄዷ ምናምን በአቋሟ ነው የጀመረው ምንድነው እንደ ወንድ የምትሄጂው እንደዚህ እግርሽ እንደዚህ ሆኖ በዚህ ገብቶ ተንሻፉ ምናምን ብሎ ወደ ዘግናኝ ስድብ ደረጃ ደረሰ። እኔ መጨረሻ አደነቅኳት። ከካይት 12 ጀምሮ እስከ ቅድስተ ማርያም ድረስ ሃፍዌይ የአራት ኪሎን ሃፍዌይ ስድብ እስኪያልቅባቸው ድረስ ታገሳቸው። ልክ አራት ኪሎ ቅድስተ ማርያም ቤተክርስቲያን መሻገሪያው መስቀለኛው ጋር ስደርስ አወጣች ተቀባበለ። ቃጭ ሲል ነው ገና የሰማሁት እኔ። እኔ የሰው ልጅ በዛ ቅጽበት ሲቀየር አይቻላቅም በህይወቴ ጀግና በዛ ቅጽበት ወደ እንትን ሲቀልጥ አይቻላቅም እንደዛ ሲናገሩ የነበሩት በአራት መንታቶ አራት ማዕዘን እንደዚህ እንባ በቃ የልመና አይነት የኔ እናት የኔ ወንድም እህት አቅጣጫ ሁሉ ጠፋበት ምን ያልቀየረው ታሪክ የለም እኮ ለዚህ ልብ ምንድን ነው ዘራፍ ማለት ይሄ እኮ ክብር ያስከብርሃል አንተ ዛሬውን ቀን ግን አስተውለሽዋል እንዲያው አርብ ነው እኔ እና አንቺ ፍቅር የጀመርንበት 8ኛ አመታችን ነው። ወይኔ ይሄንን እንኳን ረሳሽው? ረስቼው እኮ አንቺ ማግጨብኛለሽ ተማግጨብኛለሽ እውነቱን ንገሪኝ እውነቱን ንገሪኝ ተማግጨብኛለሽ አ ሶስት ጊዜ ብቻ ነው ደማ የኔ ማግጨብ በማቀው ሶስቴ ማለት እንዴት ምን እስቲ የመጀመሪያውን ንገሪኝ የዛን ጊዜ እንደውም ልብህን ታማ 10 ሺህ ብር ጎልን ከየት እንደማምጣ ጭንቅ ጥብብ ሲለኝ ማለት አንዱ ባለሀብት ጋር ሄድኩኝና በቃ አብሬው ተኛውና አሳከምኩ መጥቼ እሱ ስለኔ ብለሽ ነው ይሁንሽ ሁለተኛውን ንገሪኝ ሁለተኛው የዛን ጊዜ ትዝ ይልሃል ባንክ ብር አበድሩኝ ብላቸው እምቢ አሉ ጊዜ በቃ እምቢ ሲሉ ጊዜ ከማናጀሩ ጋር ተኛውና ነው ያበደሩ እሱም ለኔ ነው እሺ ሶስተኛው ንገሪ ሶስተኛው እንደውም ለሸማቾች ዋና ሀላፊ ስራ አስኪያጅ ለመሆን ስትወዳደር 80 ድምጽ ጎሎ አልነበር እናማ ከሰማንያዎቹም ጋር ሞቻለው አትንጭ እዚህ ጉዳይ ላይ ምን ትላላችሁ ቤተሰቦች? ወንድማችን ትዳር ሳያማሩ አይቀርም። እስቲ አዳምጡት። ትዳር ደስተኛ ትዳር አለን ምናምን የሚሉ ሰዎች ውሸታችሁ። አንድም ሰው ትዳሩ ደስተኛ የሆነ ሰው የለም። የቅጣት ስፍራ ነው። በጣም እግዚአብሔር ስታስቸግረው እንድታገባ ያደርግሃል። ከዛ ቅጥቅጥ ያደርግሃል። ከዛ ሀምብል ስትሆን፣ ትቢትን ስታቆም፣ ይህ ሰው ላይ መፍረድ ምናምን ስታቆም፣ ያኔ በቃ የሰውዬ ተስተካክሏል ይልና ማለት ነው። ወይ ፓስተር ያረጋል ወይ ቄስ ትሆናለህ ወይ ደግሞ እንደ ዶክተር አብይ አገር ትመራለህ ከዛ ሚስትህ ምናምን ስትል ገብቶ ለሰው ትራራለህ ገብቶሃል
ባልም ደሞ ቁጡ ባልኝ ምናምን ጌታ አማራው ነው ጌታ ይሄን ሰው ልቡን ፈውስ ምናምን እንትል ያ ነው በቃ ትዳር ማለት ሚስጥሩን ልንገራችሁ መቀጥቀጫ እንደዚህ ትቢትን መራገፍ ያስፈራል ደሞ የቻይና ጣውት ይመስለ ከይታ መከራ አጃውኩን በፈጣሪ ይሄው ዛሬ ገና ማየት ነው ቢቢሲ እናገናኛለን ብለው ወስደው ነው እንደዛ ያደረጉኝ። ሐሰት ነው፣ ውሸት ነው፣ ሌቦች ናቸው። ቢቢሲ እናገናኛለን ብለው ሳይሌን አይደለም ስወጥቼ ስቆም ደግሞ ሊደባደብ ነው ከእንደገና ብለው አቀረቡ። እና ይሄ የውሸትና የሐሰት ስልት የተለጣጠፉ ነገሮች ጭምር ናቸው። በእናንተ ላይ እንደናሉ በሌላ ነገር ላይ እንቀናኛለን። እሱ ራሱ ቢቢሲ ሲሉት አምኖ መሄዱ ደፋር ነው። አምኖ ወንድ ተነቆረበት። ሰላም ነው። እዚህ ሰፈር እዚህ ሰፈር አይደለም። በእናት እዚህ ጋር የሆነ ቃስጥ ተብዬ ነውና አንድ ያዝልኝ ፕሊስ። በእናት ወንድ ተባበረኝ። ክላስ ረፍዶብኛል። አበ 5 ደቂቃ አልቆይም። ግድ የለም ያዘው። እሺ እንዳቆይ ብሮ ብሮ ሰላም ነው። እዚህ አካባቢ የሆነ ነገር አለ እና ተጠንቀቅ። መንፈስ ምናምን አለ እዚህ አካባቢ ሪስክ አለ። የተጠነቆለበት ነው ጨርቁ ያስከው። ውድ እናቴ ውድ አባቴ በህይወት ካላችሁ እግዚአብሔር ይድፋችሁ፣ በህይወት ከሌላችሁ ሲኦል ያስገባችሁ። በጣም ነው መጣላችሁ። በጣም የጥላቻ ጥግ ታቃላችሁ። ሰይጣን የሰው ልጆችን ከሚጠላበት ጥላቻ ጥግ በላይ እጠላችኋለሁ። እኔ በእናንተ ምክንያት ምን ህይወት እንዳሳለፍኩ ታቃላችሁ። እኔ በእናንተ ምክንያት እኮ ያልገባሁት ያላየሁት ነገር እኮ የለም ምንም ማለት ነው። ሲቀጥል ደግሞ ማለት ነው አሁንም ቢሆን ደግሞ አለ በህይወት ካላችሁ እግዚአብሔር ድፍት ያርጋችሁ፣ ይድፋችሁ፣ አይናችሁን አያሳየኝ መቼም ይቅር አልላችሁ። በህይወት ከሌላችሁ ግልግል ነው። ኮሜንት ስር እየመጣችሁ ደግሞ ኮሜንት ላይክ ፍለጋ ነው ይድፋሽ የምትሉ ሰዎች አሜን ድፍት አርጉኝ። ቢገላግለኝ እንደውም ለእኔ ግልግል ነው። ኦኬ ማናችሁም ብትሆኑ ማለት ነው በእኔ ጫማ እስካልቆማችሁ ድረስ እኔ ያለሁበት ሁኔታ አይገባችሁም። ማናችሁም ከባድ ነው። ባልነበርንበት ምንሆንም በማናውቀው ነገር ውስጥ መፍረድ ከባድ ነው። ያሳለፈችውን ነገር የምታውቀው እሷ ናት። ግን አሁን ላይ ቲክቶክ ላይም ደግሞ ወጥታ እንደዚህ መናገሯ ይጠቅማታል ብዬ አላስብም እኔ። እስቲ እናንተ ምን ታስባላችሁ? ኮሜንት ላይ ጻፉልኝ እና የግሩፕን ስም አስታውቅልኝ። በመጀመሪያ በጣም ቆንጆ ነሽ። አመሰግናለሁ። በጣም ወይ ማንተ ፐርሰናሊ ጉዳት ደርሶ ባያቃል ከዚህ በፊት? አዎ ይደርስ እና አንቺ እያየሁ ማውራት አልቻለሁ። አታስቀርም መንገሲ። የመጨረሻ ጥያቄ። ሰላም ማስተዋል፣ እንኳን ወደ ሪሊፍ ሳሎን በሰላም መጣሽ። ሰላም፣ እንኳን ደህና ቆየሽ። እሺ ማስተዋል፣ ምን ለመሰራ ነው የመጣሽው? ድሬድ። ዋው! ምን ፕሮግራም አለሽ እንዴ? አዎ ጀማይካ ልሄድ ከእነሱ ጋር ልመሳሰል። ያ ናይስ። እኛም በዚህ ስራ ላይ በመሳተፋችን በጣም ደስ ብሎናል። ቆንጆ አድርገን ነው የምንሰራሽ። ስራችንን ትወጂዋለሽ መቼስ። በጣም በጣም ደንበኛ ነኝ። የማስተዋልን ስራ እስከ መጨረሻው ተከታተሉት። ጀምራል። እየቀረስኩሽ ነው ወላሂ። ሬድ ቢዩቲ ሳሎን ይለያል። ሰላም ተስፋዬ። ቆንጆ ፊልተር ባከተፈየ ምን ሆኖ ነው እዚህ ጋር ይቀራረበብኝ? መኪናሽ እዚህ ጋር ካራምሽ ባለሽ ቁጣ አይደለ? በቃዎች ይሄ እንዳለ ሲገባብኝ እኮ ምን አይነት አዴ ድራማ የምናውቃት በእምነት በጉራገኛ እንደዚህ ቀውጠዋለች። Yeah.
Happy birthday, happy birthday, happy birthday to you. Welcome to the ceremony. Welcome to the ceremony. Welcome to the ceremony. ዛሬ አንድ ሙዚቃ ልጋብዛችሁ። እስኪ አኩቼ የከወጣበት አሪፍ ሙዚቃ ነው። እኔም በጣም ተመችቶኛል። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ሊንኩን ተቀናችሁ ፈታ በሉ። በታሪፍ ሙዚቃ ነው። በቀጣይ በመርጥ ቪዲዮ እስከምንገናኝ ድረስ ቻው ቤተሰቦች።